በአምሮአቹ ላይ ትልቅ ተጽዕኖ የሚያመጣ ወይም አምሮአቹ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው አእምሮ የምትከፍለው ሳክሪፋይ ወሳኝ ነው አንተ ከአእምሮ ውጭ ልትሆን አትችል ሰው ማሸነፍ ካለበት የራሱን አእምሮ የጦር ሜዳው የራሱ በህይወት ውስጥ እንዲሱን ሰው መሆን የተለወጠ ማንነት ይዘ መውጣት ትፈልጋለ መንገዱ አንድ ነው በህይወት ስትኖር እንድታስተካክል የተፈቀደልን ነገር ቢኖር አእምሮ ግ አእምሮህን እንዴት ነው የምታስተምረው አእምሮ ክርሻ ነው ብያለሁ አእምሮ ለውጥ እስካላገኝ ድረስ ህክ ተመሳሰ አእምሮ የተማረውን ነገር ነው ወደውን ጫውቶ ሚያሳይ አምሮ እንደርሻ የፈለቀው ተካለበት ይበቅላል ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱ ንፍስ ትመለከታለሁ የሚያመለክቱት ስላም የዛን ጊዜ እውቀትን ስታበዛ ይላል ከዛ በኋላ እግዚአብሔር መራ ታውቃ አምሮ እያደገ ወይም ደግሞ አምሮ እየሞተ የሚሄድ ፍርሃት ሌላኛው ቤዚክ የሆነ ጭንቅላትን የሚይዝ ነገር ነው አምሮክ ያንተ አቅም ነው አምሮክ ያንተ ችሎታ ነው አምሮክ ያንተ ምጥቀት ነው አምሮክ ከልቤ ነግረሃለሁ መንፈሳዊ ህይወትህን የሚያሳድግ ነው ሰላም ለእናንተ ይሁን አዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር እዳ የሌለበት ልጅ ጸጋው በነገር ሁሉ እየደገፈው ያቆመው እንዲሁም ደግሞ የእግዚአብሔርን ትምህርት እግዚአብሔር እንደሰጠው ጥበብና እውቀት እያስተማረ ያለ ብላቴ ነው እንግዲያውስ አንድ ነገር አምናለሁ እግዚአብሔር በእኔና በእናንተ መካከል ላይ ልዩ የሆነውን ነገር አስቀምጧል ብዬ አምናለሁ ያም ያስቀመጠው በዚህ በአየር ላይ እየተገናኘን ማሸነፍ ያለብንን መለወጥ ያለብንን እንዲሁም ደግሞ መቀየር ያለብንን የሚያስተምረን መንፈስ ቅዱስ ነው ብያም ናለው ስለዚህ መንፈስ ቅዱስ ከሚያስተምረው ነገሮች ውስጥ መጽሐፍ ቅዱስን ስትመለከት የጳውሎስ ትምህርት በአብዛኛው እያተኮረው ላይ በአምሮክ ላይ መለወጥን ነው በአእምሮክ መለወጥ ካልቻል የትም መድረስ እንደማትችል ይነግርሃል ምክንያቱም አእምሮክ ዋናው ቤት እንደሆነ ያስቀምጣል አእምሮ ግን ካልተጠቀምክበት ወይም አእምሮህን ካላያስከው ሌሎች ይይዙታል ሌሎች ይጠቀሙበታል ለምሳሌ ፍርሃት ምንድን ነው ሲባል አእምሮ የሚፈጥረው ነገር እንጂ ፍርሃት ኤግዚስት አድርጎ አያቅም ምክንያቱም ጨለማ ኬት አለ ብትለ ጨለማ በእርግጠኛነት የብርሃን እጦት እንጂ ጨለማ የሚባል ነገር የለም እንዲሁም ደግሞ በህይወት ዘመን ላይ ማንም ሰው ላይ ልትመቀኝ ወይም ልትቀና ወይም ደግሞ ልታጠፋ ብትነሳ የእነሱን ሻማ በማጥፋት ያንተ ይደምቃል ብለ እንዳታስብ እንግዲያውስ የትኛውም አይነት ህይወት ሲመጣ አእምሮ ጋር ያለ የሀሳብ መዋጀቅ ወይም የሀሳብ አለመግባባት ወይም በሀሳብ አለመጓዝ ነው ስለዚህም ይህ ሀሳብ የሆነው ነገር በትክክል መምጣቱ የተነሳ ብዙዎች ሲጎዱ ብዙዎች ሲሰቃዩ እንመለከታለን ዛሬ የምንመለከተው እንግዲህ በመጽሐፍ ቅዱሳችን ውስጥ ትልቁን ሚና የሚጫወተው በዚህ በአእምሯችን ክፍል ያለ ነገርን ሲሆን የቢዮንስ አእምሮ እየተማርን ያለ ነው ቢዮንስ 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 እንዴት እንደዛ ቢዮንስ እንደዚህ ቢሆን እያል የሚጨናነቅ ወይም ደግሞ የማይሰራ አእምሮ ጭንቀቱ ያንን ነገር እያከታተለ እሱን እያሰቃየው ያለ አእምሮ ብለን ነው ትናንትና ስንመለከት ከተመለከት ናቸው ነገሮች ሊሆን አይችልም ወይም አልችልም የሚል አስተሳሰብ ያለው ጭንቅላት በሚል ነበር ዛሬ ደግሞ የምንቀጥለው ግን ሀሳብን ሁሉ የሚቀበል ድጋሚ ሀሳብን ሁሉ የሚቀበል አእምሮ ሀሳብን ሁሉ የሚቀበል አእምሮ በጣም አስጨናቂና አስቸጋሪ ሰው ብትኖር አንተ ነክ ን ሁሉ የሚቀበል ምክንያቱም ሀሳብ እኔ የሚሆን ሀሳብ አለ ለአንተ የሚሆን ሀሳብ አለ ለእኔ በዚህ መካከላችን ላይ የሚደንቀው ነገር ሀሳብ የከበረ ነው ምክንያቱም አንዳንድ ትምህርቶች አንተን ዳይመለከተ ይችላል ለምሳሌ ሂሳብ ለመማር ሁለት ሲደመር ሁለት አራት ነው ይህንን እየደጋገምኩ ባስተምር ምንድ ነው ምትለ ይሄ ሰውየ ጤና የለውም ነው ወረድ ኔ ይህንን ካለፍኩት ቆይቻለን ምክንያቱም ሀሳብን ግን የሚያስተናግድ አእምሮ የሆነ ግን ነገም አራት እያለ ይመራ ከነጎዳያ አራት እያለ ይመራ ዘመኑን በሙሉ አራት እያለ ይማራል ለምንድን ነው ይሄ ሰውየ አራት እያለ ዘመኑን በሙሉ እየተማረ ያለው ምክንያቱ አንድ ነው ምክንያቱ ሰውየው አንድም ነገር ለመቀበል ፈቃደኛ አይደለም ምክንያቱም አዳዲስ ነገሮች መቀበል የማይፈልግ ነገር ግን በዛ በዛ ባወቀው ነገር ላይ ሁልቀን መኖር የሚፈልግ ሰዎች አሉ እንደዚህ አይነት ሰው ልትሆን ትችላለህ እንዴት ምክንያቱም አንድ ነው ምክንያቱም ያወቀው ነገር ደጋግመው ስለነገሩ በዛ ባወቀው ነገር ላይ መኖር ነው የምትፈልገው ስለዚህ ሀሳብን ሁሉ የሚቀበል አምሮ ማለት ይሄ ያወቀው ነገር ላይ የሚቀበል አምሮ ማለት ነው ሐሳቡን ሁሉ ምክንያቱም ሰዎች የደጋግመው ሲነግሩ ትቀባል ሀሳቡ ገና ደግሞ ሌላ ማታቀውንም ሲነግሩ ወይንም አንተ ከውንም ነገር ለ ተቀብለ የመሮጥ ጉዳይ ነው ይሄ ደግሞ ታሪከኛ ጉዳይ ነው ይህኛው ምንድን ነው ሲባል አንተ እየኖርካ ሰዎች እየኖሩብ ነው ቢቸግር የሆነ ሰው ቢመጣ አንተ ራስ ቢቸግር ከበደ የሆነ ሰው ሲመጣ ከበደ ትሆናል እንደገና ትየ ሲመጡ አንተም ራስ ትየ ትሆናል ጫካው ሲመጣ አንተ ጫካ ትሆናል። እንደገናም ደግሞ በህይወት ሞላ ሲመጣ ሞልተ ትወጣል ጎደለ ሲመጣ ጎደለ ሆነ አንተ ሰዎች እንደሞሉክ በቃ ፊኛ ሆነ ነው የምትሄደው ለምን እንደዚህ አይነት ሰው ልትሆን ምክንያቱም አእምሮ ሁሉንም የሚቀበል አእምሮ ነው ሁሉን የሚቀበል አእምሮ እንድታሰለጥን እግዚአብሔር አይፈልግም ምክንያቱም መጽሐፍ ቅዱሱ ሲናገር ሊጻኑ ባደገ ጊዜ ማርና ወተት ይበላል ክፉና ደጉን ይለያል ነው ያለው ክፉና ደጉን መለየት ወይም ደግሞ የዚህ ነገር መጨረሻው ይሄ ነው የዛ ነገር መጨረሻው የሚለው ነገር ከሌለ በህይወቱ ውስጥ ሌሎች እንደኖሩት ኖረ ታልፋለ የሚደንቀው ነገር አንዳንድ ቤተሰብ አንድ አይነት ህይወት ይኖራል እናቱም አባቱም አክስቱም ወንድሙም እህቱም ወይም ደግሞ ሰፈርተኛውም ሁሉ የሚኖረው አንድ አይነት ኑሮ እሱን ይዞት ይሄዳል ምክንያቱም ጭንቅላቱ ያንን ተቀበለ ኢቭን ዞ እንኳን ራይት እንዳልሆነ እያወቀ ሁሉን የሚቀበል አእምሮ ሆኖ ይወጣል በጣም የሚያሳዝነኝ ነገር ቢኖር ሰው እየደጋገመ አንድ ነገር ሲማር ወይም እየደጋገመ ን ነገር ሲያውቅ ያ ነገር ትክክል ይመስሏል ኢቨን ዞ ጭንቅላቱ ትክክል አይደለም እያለው ያንን ነገር ይደጋገማል ስንቶቻችን በዚህ አይነት ነገር ውስጥ ገብተናል ስንቶቻችን ሮንግ የሆኑ ነገሮችን እንዳልሆኑ እግዚአብሔር እንደማይፈቅድ እንደማይወድ ወይም ከዛ ነገር ጋር ህብረት እንደሌለው እናውቃለን ደጋግመን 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 ስናደርግ ግን ልክ ምንም እንዳልሆነ እያወቀን እይዘ ነው እንሄዳል ለምንድን ነው ሲባል ሁሉን ሀሳብ የሚቀበል አእምሮ ስለያዝን ነው ድጋሚ ይላል ሁሉን ሀሳብ የሚቀበል አእምሮ ስለያዝን ነው ያ ሁሉን ሀሳብ የሚቀበል አእምሮ ከቤተሰብ ነው የሚጀምረው ወይንም ደግሞ ከአካባቢክ ነው የሚጀምረው ወይም ደግሞ ከምትኖርበት የራስ ፈቃድን ማድረግ ከማትችልበት አካባቢ ልትወለድ ትችላል ለምሳሌ ጥገኝነት እየኖርክ ይሆናል ማጋር ያዘጋጁልህ ሰዎች ጋራ ወይም ደግሞ አብረ እየኖርክ ያለው እናት ጋር ወይም እንጀራ አባት ጋር ዋቴቨር ምክንያቱ ፈቃዴ በሌለበት ወይም ሰራተኛነት ተቀጥረክ እየሰራክ ሊሆን ይችላል ፈቃደን ሳታደርግ ነገር ግን ፈቃዳቸውን እያደረክ ልትኖር ትችላል ከዛ ያ ነገር እየሰለጠነ ይመጣል ከዛ በኋላ ከዛ በስተቀል ሌላ ብዙ ጊዜ ተመለከትኩ እኔ እንዲስላችሁ ስላችሁ ያው እግዚአብሔር ምስክሬ ነው እናንተን ለመናገር ፈልጌ ወይንም ደግሞ እንደዚህና እንደዛ ሆኜ አይደለም ወላ የባለጠጋ ልጆች ልትሆኑ ትችላላችሁ ወላ የዳሃ ልጆች ልትሆኑ ትችላላችሁ ወላ ደግሞ መካከለኛ ቤተሰብ ልትሆኑ ትችላላችሁ ነገር ግን የትኛውም ብትሆኑ ቤተሰባችሁ ተጽዕኖ አድርጎባችሁ ካደጋችሁ ልክ የምትሆኑት ነገር እነሱ የኖሩትን ኑሮ መድገም ነው እነሱ የወጡትን ኑሮ መውጣት ነው ከዛ በኋላ መተ እንኳን መስሪያ ቤት ስትቀጠር አብታችሁ እንደሆነ የሀብታም ልጆች ሆነው እንኳን ፈቃዳቸው የማይጠቀሙ ልጆች አሉ እንደ የዳሃ ልጆችም ሆነው እንደዚሁ ደግሞ ሲቀጠቀጥ በዱላ እየተባ ምናምን እያለ ፈቃዱን ለዛ ለዱላው እያስገዛ ከዛ የራሱን የሆነውን ነገር ሳያደርግ በህይወቱ የሚያልፉ ሰዎች አሉ እንዲሁም ደግሞ መካከለኛ ቤተሰብ ሆነው እንዲሁ በቃ መረን ወጥተው በቃ ሰዎች ምክንያቱም እያዘዟቸው የሚኖሩ ሰዎች አሉ ፈቃዳቸው የራሳቸውን ሳያደርጉ እንግዲህ ያውስ እንደዚህ ካልኩ በጣም የሚደንቀው ነገር በስራ ቦታ ላይም ተመልክቻለሁ ለምሳሌ አረብ ሀገር የሚሰሩ እህቶቻችን በጣም የከበሩ የተወደዱ እህቶቻችን በጣም የሚያሳዝነኝ ነገር አለቆ ሰዎቻቸው ከነሱም በማዘዝ ብቻ ስለ ለማመዱ ስድስት አመት ሰባት አመት አስር አመት ቆይተው ከመጡ በኋላ እዚህም ሀገር መጥተው የሰውን ሀሳብ በሙሉ ያስተናግዳሉ ሰዎች የሚሏቸውን ሰዎች የሚሏቸው ሰዎች እንትን የሚሏቸውን የሚያደረጉትን ምናምን በሙሉ በቃ አስተናግደው ነው የሚሉ በጣም የሚገርመኝ ነገር የራሳቸው እንኳን ፈቃድ የላቸውም ይ በህይወታቸው ውስጥ እንደዚ አይነት የሚያሳዝን ህይወት ሚገቡት አንዳንዶቹ 1 ዓመት ዓመት እዛ ሰርተው የመጡትን እዚህ መጥቶ ቁጭ ብሎ አፉን ወይም ደግሞ አፉን አደራጅቶ ምን ያደርጋታል ይወስዳታል ከዛ ገንዘቡን ይወስድባታል ከዛ ያለው ምክንያቱም የራሷ ፈቃድ የራሷ ነገር የላትም የራሷ አስተሳሰብ የላትም ምክንያቱም የሌለበት ምክንያት ሰንበዲ ሲያዛት ሰንበዲ የኖረች ሴት ስለሆነች 1 ብርር እዚህ ደግሞ ሰንበዲ ሲያዛት ልክ በዛ ጭንቅላት ነው አላወቀችም ብሩን መስጠት እንደሌለባት ታቃለች ምን እንደሆነ ታቃለች ነገር ግን ራሷን አሳልፋ ሰትሰት ትመለከታል ለዚህ ነው እዚህ ሀገር ያሉ ወንዶች ሲያታልሏቸው ሲጫወቱባቸው ብዙ ደስ የማያሰኝ ነገር ሲያደርጉ እንመለከታል ወይንም እናታቸው አባታቸው በዚህ ዘመናቸው ሰላሳ ሰላሳ አምስት አመት ምናምን ደርሰው እንኳን ያሉ እነ እነ ወንድማቸው እህታቸው ሲያዟቸው ትመለከታላቸው እነሱ በራሳቸው የሆነ ፈቃድ የላቸውም በራሳቸው የሆነ አስተሳሰብ የላቸውም በራሳቸው የሆነ አካሄድ የላቸውም እና ያሳዝነኛል አንዳንድ ጊዜ ውጭ ሀገር ሄደው ወይም ደግሞ አሜሪካ ሀገር ላይ ሄደው ተጠግርረው ተጠግረው ገንዘብ ይዘው መጥተው የሚደንቀው ነገር ጭንቅላት ግን ኔፓል ሊሆኑ ይችላሉ ለምንድ ነው ጭንቅላት ኔፓል የሆነው ምክንያቱም እነሱ ሀሳብን ሁሉ የሚቀበል እንጂ የራሳቸው ሀሳብ የላቸው ስለዚህም እዚህ ሀገር ላይ የሆነ ተራ የሆነው ልጅ በቃ በነብሳቸው ሲጫወት ትመለከታል ውጭ ኖረው ምናምን የመጡበት ምክንያቱም ደ ሰዎች ቤት ሊሆን ይችላል የሰሩት ወይም ደግሞ ፋክተሪ ሊሆን ይችላል የሰሩ ጠዋት ተነስተው እዛ ፋክተሪ ላይ ሲውሉ ነው የሚያድሩት ያ ጭንቅላታቸው ሌሎች እያዘዛቸው ሌሎች እየገዛቸው ሌሎች ፈቃዳቸውን እየወሰዱባቸው ስላሳደጓቸው ወይም ደግሞ ስላኖሯቸው ወደዚህ ምድር መጥተው በዛው መጠን ደግሞ ሰንበዴ የቀረቡት ሰውን በቃ መቶ በመቶ እየታዘዙ ይኖራሉ ያሳዝናል ፊሊተር ሊኖር ይገባል እኔ ማናችሁን ልናገራችሁ አልፈቅድም ነገር ግን ከልቤ አለው ነጻ እንድትሆኑ ግን ምኞቴ ነው አንዳንዱ ሰው ያሳዝነኛል ከባልየው ፈቃድ ውጪ ምንም ነገር የለው ወይም ከሚስቱ ፈቃድ ውጪ ምንም ነገር የለውም የሚቀበለው ነገር አንዳሽ ነገር የለው የሚያስበው ነገርም የለው የሚያስባቸው የሚቀበላቸው ወይም ናም ስ የሰውን ሀሳብ ይሆናል አንዳንዱ አግብቶ የእናቱን ሀሳብ ቁጭ ብሎ ሲሰማ ይውላል ወይ አባቱን ሀሳብ ከዛ ቤት መጥቶ ከሚስቱ ጋር በቃ ቦክስ ይገጥማል አንዳንዱ ደግሞ የእህቱን ሀሳብ ይቀበላል የቤተሰቡ ሀሳብ የእሱ የሙሉ በሙሉ ያደገበት ስለሆነ አግብቶን ቢሆን የጦርነቱ መንስኤ የሚሆኑ የሚዋደዱ ልጆች ያላቸው ምናምን ያላቸው ቤተሰቦች ከቤተሰብ የተነሳ ምን ይላሉ ይለያያሉ ምክንያቱ ምንድን ነው ብል ሁሉን የሚቀበል አእምሮ ስለያስቅ ነው በሽታ ነው ደግሜ ለህይወት ትልቅ ጠር በሽታ ከሆኑት ውስጥ ሁሉን የሚቀበል አእምሮ ነው ንቃ ደግሜ ይላሉ ንቃ ለምሳሌ እህት ወንድም እህትክ አግብታ ሄዳ ድሮ እንደምታዛ ድሮ እንደምትላት ድሮ እንደ ምክንያቱም አንተን ስትቀበል ስለለ ነብላ ስትቀበል ስለዋለች አግብታም አሁን የአንተን ሀሳብ እየተቀበለች ለምን ቤትን ትበጠብጣለ ለምን ቤትን ትበጠብጣል አስተውልላት ልክ እንደዛው በህይወት ዘመን አንድ ነገር ተረዳ የምትኖረው አንድ ጊዜ ነው ሁሉን ተቀብለ የምትኖር ሰው አይደለም ምረጥ ይህንን ካልተለማመድክ የት እንደምትደርስ እኔ አይገባኝም ግን ቃለሁ የሰው አሽከር ሆነ እንደምትኖር እንዲህ ከመሆን በፊት ራስህን ለውጥ አባት ወይ በጌታ በኢየሱስ ክርስቶስ መለወጥ የሚያስችል አቅምና መለወጥ የሚያስችል ኃይል ለዚህ ትውልድ ተለቀቀ በኢየሱስ ክርስቶስ ስም ሁሉን የሚያስተናግድ አስተሳሰብ ተገለበጠ መምረጥ የሚችልበት አቅምና ችሎታ ተገጠመ በ ስም አሜን